ጤና ይስጥልኝ። ከድሬቲዩብ ሽወንዙ መላኩ ነኝ። አዲሱን የዲያስፖራ የመኖሪያ ቤቶች ልማት ፕሮግራም ስራውን ለመጀመር የሚያስችለው የመጨረሻ ደረጃ ላይ እንደሚገኝ ተገለጸ። ፕሮግራሙን በተመለከተ ያለውን ሂደት ለመመልከት የክልል የዲያስፖራ ጽፈት ቤት ተወካዮች በተገኙበት በውጭ ጉዳይ ሚኒስቴር በባለፈው ሳምንት ስብሰባ አካሄደው ነበር። የዲያስፖራ መኖሪያ ቤት ልማት ፕሮግራሙ አዲስ አበባና ድሬዳዋ የከተማ አስተዳደሮችን ጨምሮ በሁሉም የክልል ከተሞች የሚተገበር ነው። ይህ የመኖሪያ ቤቶች ልማት ፕሮግራም ዲያስፖራዎች በግልም ሆነ በማህበር ተደራጅተው የመኖሪያ ቤቶች እንዲያገኙ የሚያስችል ነው። ፕሮግራሙ ከ1090 2080 እና 4060 የቤቶች ልማት ፕሮግራም የሚለይ ነው።